ሰላም ውድ የጥለ ሲኒማ ቤተሰቦች እንደምን አላችሁ? ጥለ ሲኒማ ምርጥ የተባሉ ፊልሞችን አጠር አድርገን ወደ እናንተ ተመልካቾቻችን የምናደርስበት ቻናል ነው። በዛሬው የፊልም ሪቪው ዝግጅታችን የሳይንስ ፊክሽን ዘውግ ያለውን እንደ አውሮፓውያን አቆጣጠር በ2001 ዓ.ም ለፊልም አፍቃሪያን የቀረበ ፕላኔት ኦፍ ዘ ኤፕስ የተሰኘውን አስገራሚ ፊልም ነው። ፊልሙን ቲም ባርቶን ዳይሬክት አድርጎት ለታዳሚያን አድርሶታል። ይህ ፊልም የጦጣ ዘሮች የሰው ልጅ በግዞትና በባርነት ገዝተው የተለያዩ ስራዎችን ሲያሰሩና የሰው ልጆችም ከዚህ የጦጣ ባርነት ለመላቀቅ የሚያደርጉትን ትግል ያሳየ ድንቅ ፊልም ነው። አብራችሁን ቆዩ። ፊልሙ ሲጀምር አንድ ቺምፓንዚ አስትሮናውት በበረራ ማሰልጠኛ ማሳያ መብረሪያ ውስጥ ሲለማመድ ያሳየናል። በበረራውም በፈጠረው ስተት መብረሪያው ወደ ታች ሊከሰከስ ሲል አሰልጣኙ የሆነው ካፒቴን የበረራ ማሳያውን አቆሞ በድጋሚ እንደተሳሳተ በመንገር ከመለማመጃ መብረሪያ ውስጥ ይዞት ይሄዳል። ካፒቴኑም ካፕቴን ሊዮ ዳቪድሰን ይባላል። የፊልሙ መቼት ህዋ ላይ በሚገኝ USAF ኦብሮን ስፔስ ሪሰርች ስቴሽን 2029 እንደሆነ ያሳየናል። ሊዮም ቺምፓንዚውን ወደ ምርምር ማዕከል ክፍል ለምትሰራው አሌክሳንደር ከሰጣት በኋላ ምድር ላይ የሚገኙ ቤተሰቦቹን በቪዲዮ ኮል ማናገር ይጀምራል። 2 አመት እንደሆነው ከተለያዩና እንደናፈቁት ይነግሩታል። በዚህ ጊዜ የስፔስ ጣቢያው ኃይል መቆራረጥ ይጀምራል። ካፕቴን ሊዮም የስፔስ ጣቢያው ማዘዣ ወደ ሆነው ክፍል ይሄዳል። በዛም መቆራረጡ የፈጠረው ከፊት ለፊታቸው ባለው ኤሌክትሮማግኔቲክ ስቶርም እንደሆነና የካፒቴን ሊዮ ቺምፓንዚም ስቶርሙን ለማጣራት በመብረሪያው ይላካል። ነገር ግን ከጣቢያው ጋር ያለው ግንኙነት ተቋርጦ በስቶርም ውስጥ ይጠፋል። በዚህም ምክንያት ካፒቴን ሊዮ ቺምፓንዚውን ሊፈልግ እሱም በመብረሪያ ከማዘዣው ፈቃድ ሳይሰጠው ይወጣል። ነገር ግን የሱም ግንኙነት ተቋርጦ በስቶርም ውስጥ ይጠፋል። በስቶርም ውስጥም በሚያልፈበት ወቅት የመብረሪያው የጊዜ መቁጠሪያም እሱ ካለበት ክፍለ ዘመን 21ኛው ክፍለ ዘመን አልፎ ወደ 25ኛው ክፍለ ዘመን በፍጥነት ሲቆጥር ይመለከተዋል። መብረሪያውም ወደ አንድ ምድር ከባቢ በመግባት ጫካ ውስጥ በሚገኝ የውሃ ኩሬ ውስጥ ይሰምጣል። ካፒቴን ሊዮም ዋኝቶ በመውጣት ህይወቱን ያተርፋል። ጫካውንም በመዟዟር እየተመለከተ ሳለ ወደሱ የሚሮጥ ነገር ያስተውላል። ሰዎች ነበሩ። ደንግጦ ስለነበር ቆሞ ይመለከታል። ነገር ግን ከኋላም የሚከተላቸው ነገር እንዳለ ስለገባው አብሮ መሮጥ ይጀምራል። ጦጣዎች ነበሩ ሰዎችን እያሳደዱ ያሉት። በስተመጨረሻም ሁሉም የሰው ልጆች በጦጣዎቹ ተይዘው ወደ ጦጣዎቹ ከተማ ይጓዛሉ። ካፒቴን ሊዮ ጦጣዎቹ ሲያወሩ ሰምቶ በጣም ይደነግጣል። በተጨማሪም በጉዟቸው የጦጣዎቹን ከተማና አኗኗር እያየ በድንጋጤ ተውጦ የት እንዳለ አብሮት የታሰሩትን ሰዎች ቢጠይቃቸውም እንደማያውቁ ይነግሩታል። በከተማውም ኳስ ሲጫወቱ የነበሩ ጦጣዎች ድንጋይ ይወረውሩባቸዋል። በዚህም የተናደደ ደቹ የሴናተሩ ልጅ የሚወረውሩትን ታስቆማቸዋለች። ከካፒቴን ሊዮ ጋርም ትተያያለች። ሰዎቹም ወደሚሸጡበት ቦታ ወታደሮቹ አደረሷቸው። ገዥውም ጦጣ ክፍያውን ከፍሎ ሴቶቹን ለብቻ ወንዶቹን ለብቻ አድርጎ ማስገባት ይጀምራሉ። ከሴቶቹም መሃል ወደ አባቷ ልትሄድ የነበረችው ወጣት በኃይል አንደኛው ጦጣ ያስቆማታል። በዚህም አባቷ ወደሷ ለመሄድ መታገል ይጀምራል። በዚህም አባትየው ከፍተኛ ጉዳት ይደርስበታል። ሰዎቹ በሞላ ወደ መታሰሪያው ከገቡ በኋላ የጦጣዎቹ የጦር አዛዥ ጀነራል ለእህቱ ሴት ልጅ 10ኛ ዓመት የልደት ስጦታ ሰው ሊሰጣት እንደሆነና ትንሿም እንድትመርጥ ያደርጋታል። እሷም ህፃን የሆነችውን ልጅ ትምርጣታለች። የባሪያ ንግድ የሚሰራውም ጦጣ ሊምቦ ይባላል። የጀነራሉ ምክትል የሆነውም ጦጣ ካፒቴን ሊዮን ክትትል እንዲደረግበትና ፈጣን እንደሆነ ትዕዛዝን ለሊምቦ ይሰጠዋል። ህፃኗም ልጅ በሰንሰለት አስራት ይመለሳሉ። ይህንን ነገር ድንጋይ ሲወረውሩ ተቆጥታ ያስቆመችው የሴናተሩ ልጅ የሆነችው ኦሪ እያየች ትክክል እንዳልሆነ አብራት ላለችው ጦጣ ስትነግራት ይታያል። በሌላኛው ትዕይንት ሰዎቹን የገዛው ሊምቦ በጀርባቸው ላይ የባርነት ምልክት እንዲደረግ አዞ አባቷ የተጎዳው ዲያና ላይ ያደርጋሉ። ሁለተኛዋንም ሴት ይዘው ሊያደርጉ ሲሉ ኦሪ ገብታ ምልክት ማድረጊያውን ብረት ነጥቃቸው ተወረውረዋለች። ብረቱም ካፒቴን ሊዮ የታሰረበት አጠገብ ይወድቃል። ሊምቦም በአባቷ ምክንያት እንደሆነ እንዲህ የሆነች ያለችው ለኦሪ ይነግራታል። እሷም መልሳ የሰው ልጅ ዝቅ ማድረግ ተገቢ አይደለም ትለዋለች። እነሱ ሲከራከሩ ብረቱን ካፒቴን ሊዮ አንስቶ ነበር። ኦሪም ሰዎች ከኛ እኩል ሊታዩ ይገባል፣ መልካም መሆናቸውን ላሳይ ብላ ወደ ታሰሩበት ስትጠጋ ካፒቴን ሊዮ ይይዛትና ብረቱን በጋለው በኩል ወደ እሷ ያደርግባታል። በዚህም ጊዜ ዲያና ልታመልጥ ስትሞክር ሊምቦ ይይዛታል። ካፒቴን ሊዮም ለኦሪ እርጅኝ ይላታል። ኦሪም ካፒቴን ሊዮንና ዲያናን እገዛሃለሁ ቤቴ አምጧቸው ብላ ትወጣለች። የፊልሙ መቼት ይቀየርና የኦሪ አባት የሆነው ሴናተር ሳንደር ቤት ይወስደናል። በዛም ካፒቴን ሊዮና ዲያና ከሌሎች ሁለት ሰዎች ጋር ሴናተር ሳንደር ባዘጋጀው የባለስልጣን ራት ግብዣ ላይ እንዲያስተናግዱ ይደረጋሉ። ሴናተሩም ሰዎቹን ከጀነራል ቴድ እንዲያርቋቸው ያዛል። እንግዶቹም ራት እየበሉ የሰው ልጆች ምን ያህል ኋላ
ቀርና መጥፎ እንዲሁም ክብር የማይገባቸው መሆናቸውን ያወራሉ። በዚህም በሚያደርጉት ድርጊት ያልተደሰተችው ኦሪ ወደ መኝታ ክፍሏ ተገባለች። ጀነራል ቴድ ተከትሏት ሄዶ ለሰው ልጆች ያላት አመለካከት ጥሩ እንዳልሆነ አስረድቷት ዘሎ ይወርዳል። ሁለት የጦጣ ወታደሮች የተከሰተውን ነገር እናሳይ ብለው ወደ ጫካ ሄዱ። በዛም እንደደረሱ ከሰማይ እንደሳት የመሰለ ነገር ወርዶ ጫካውን ደዛ እንዳደረገው ይነግሩታል። ጀነራል ቴድም ይህንን ነገር ለሌላ ለማንም እንዳልነገሩ ጠየቃቸው። እርግጠኛ ከሆነ በኋላም ሁለቱንም ይገላቸዋል። በሌላ ትዕይንት ካፕቴን ሊዮና ዲያና እንዲሁም ሌላ አብሯቸው ያለ ሰው ከታሰሩበት ክፍል ለማምለጥ ይነሳሉ። ዲያና ግን ቤተሰቦቼን ትቼ መሄድ አልችልም ስላለች ቀድሞ ወደ ታሰሩበት በመሄድ የዲያና አባት የሆነውን ካሩቢ እንዲሁም ታናሽ ወንድሟንና ጉናር የተባለውን ሰው በመያዝ ለማምለጥ መሮጥ ይጀምራሉ። የጦጣዎቹም መኖሪያ የተያዘ ስለነበርና ውስጥ ለውስጥም ስለሚገናኝ እነሱ በሚያልፉበት ጊዜ ጦጣዎቹ ደንግጠው ይጫጫሉ። ሰዎቹም ለማምለጥ በሚሄዱበት ጊዜ ህፃኗን ልጅ በስጦታ የተገዛላት ትንሿ ጦጣ ቤት ይደርሳሉ። በዛም ከኬጁ ውስጥ ያለችውን ትንሽ የሰው ልጅ ይዘዋት ይሄዳሉ። ይህንን ያየችው ትንሿ ጦጣም ደንግጣ መጮት ጀምራለች። በዚህ ጊዜ ወታደሮች የሆነ ችግር እንደተፈጠረ ስላወቁ አካባቢውን መፈተሽ ይጀምራሉ። እነ ካፒቴን ሊዮም እየሮጡ ያለ ጥላ ያሉ። ካፒቴን ሊዮም ወደዛ በመሄድ የመጣውን ጦጣ ለመያዝ ይሞክራል። ኦሪ ነበረች። አብሯት ኬሩል የተባለው ጠባቂዋ ጦጣም ስለነበር በቀላሉ ካፒቴን ቲዮን ይይዙታል። ነገር ግን ኦሪ እኛን ስላገኛችሁ አመስግኑ፣ ከተማው ተከባል ይይዟችኋል ትለዋለች። ልትረዳቸው እንደምትችል ትነግረዋለች። ካፒቴን ሊዮም ካስመለጠቻቸው ሁሉንም ነገር እንደሚያስተካክል ይነግራታል። ለምን ልትረዳው እንደፈለገችም ይጠይቃታል። እሷም እሱ የተለየ እንደሆነ ትነግረዋለች። በተጨማሪም መውጫውን ልታሳያቸው እንደምትችል ነግራቸው ጉዞ ይጀምራሉ። መንገድ ላይም ሁለተኛ የጦር መሪ የሆነው ጀነራል አተር ይመለከታቸዋል። ወዲያውም ወደ እነሱ መሮጥ ይጀምራል። የዲያና አባት የሆነው ካሩቢ ወደ እነሱ እንዳይመጣ ወደ አተር ይሮጣል። ሌሎቹ ሲያመልጡ እሱ ግን በዋና ጀነራሉ ቴድ ይገደላል። እነ ካፒቴን ሊዮም ከከተማው ወጥተው ወደ ጫካ ይገባሉ። ጫካው ውስጥም ካፒቴን ሊዮ የመጣበትን መንገድ ያሳያቸዋል። ቦታው ተቃጥሏል። ኦሪም አንተነህ እንዲያደረግከው ብላ ትጠይቀዋለች። እሱም መብረሪያው እንደሆነ ይነግራታል። ኦሪም ጠባቂዋ ለሆነው ኬሩል ሁሉንም ነገር ያስረዳናል ትለዋለች። ኬሩልም መልሶ ያልተፈጠረ ነገርን ማስረዳት አይቻልም ይላታል። በዚህ ጊዜ ካፒቴን ሊዮም ቀበል አድርጎ የሚያወሩ ዝንጀሮችም ተፈጥረዋል ይለዋል። በዚህም የተበሳጨው ኬሩል ከኋላው ዘሎ ወጥቶበት ዝንጀሮ እንዳልሆኑና ጦጣ እንደሆኑ ይነግረዋል። በጭራሽም ዝንጀሮ እንዳትል ብሎት ይነሳለታል። ካፒቴን ሊዮም የሰመጠች መብረሪያ ወዳለችበት ኩሬ ይገባል። ዳያናም ተከትለው ትገባለች። ካፒቴን ሊዮም ከመብረሪያው ውስጥ የሚያስፈልገውን ቦርሳ ይዞ ይመለሳል። በውሃ ውስጥም ጀነራል ቴድ የገደላቸውን ወታደሮች ጦጣዎችን አይተው ይወጣሉ። ሌሎቹም ሲነግራቸው ኬሩል እዚህ ጋር መምጣትህን ያወቀ አለ ማለት ነው ይላቸዋል። ከቦርሳ ውስጥም መሳሪያና ኮምፓስ አውጥቶ ይይዛል። ኮምፓሱም የእሱ የስፔስ ጣቢያ እዚህ እንደሆነ እያሳየ እንደሆነ ያለው ይነግራቸዋል። ወደዛም መጓዝ ይጀምራሉ። ነገር ግን የባሪያ ንግድ ነጋዴ የሆነው ሊምቦ ከኋላ መጥቶ ጉናርን መጥቶ ይጥለዋል። የዳያና ታናሽ ወንድምንም በታዛዥ ወታደሮቹ ይዘዋል። ካፒቴን ቴዎም መሳሪያ አውጥቶ ይተኩስባቸዋል። በዚህ የደነገጡት የሊምቦ ወታደሮች ደንግጠው ያመልጣሉ። ሊምቦንም አስረውት አብሯቸው እንዲሄድ ያደርጋሉ። የፊልሙ መቼትም ተቀይሮ በሴናተሩ መኖሪያ ቤት ጀነራል ቴድ ሴናተሩን ልጅህን ኦሪን አፍነው ወስደዋታል እንዳመጣት ይፈቀድልኝ ብሎ ሙሉ ፈቃድና ስልጣን ይቀበላል። አንድ መልእክተኛም ወደ እሱ መጥቶ አባቱ በጣም እንደሚፈልገው ይነግረዋል። የጀነራል ቴድ አባት ንጉስ ነው። የፊልሙ መቼትም ተቀይሮ ካፒቴን ሊዮ ለነ ኦሪ ስለ ምድር ሲያጫውታቸው ይታያል። ወዲያውም ትዕይንቱ ተቀይሮ ጀነራል ቴድ አባቱ ሊሞት እንደሆነና ሰዎችን በፍጹም መልቀቅ እንደሌለበት ይነግረዋል። እንዲሁም ከጊዜ በፊት የሰው ልጆች ባሪያ ነበርን ይለዋል። አምላክ ነው ብለው የሚያምኑትም ሲሞስ ነፃ እንዳወጣቸው ይነግረዋል። ካሊማ የተባለው ቦታ ሳይደርሱ እንዲያጠፋቸው፣ በተጨማሪም ካሊማ የተባለው ቦታ የእነሱ መነሻ የሆነና ሚስጥሩ ሁሉ በዛ እንደሚገኝ ነግሮት ይሞታል። የፊልሙ መቼትም ተቀይሮ እነ ካፒቴን ሊዮ ጋር ይወስደናል። በዛም ወደ ካሊማ የሚወስደው ቦታ ላይ ይደርሳሉ። ቦታው ማለፍ የተከለከለ እንደሆነ ይነግሯቸዋል። ለምን እንደሆነ ሲጠይቋቸውም የእነሱ መፈጠሪያ ቦታ እንደሆነ ያስረዷቸዋል። ነገር ግን እነ ካፒቴን ሊዮ እዛ መድረስ ስለነበረባቸው መሄድ ይጀምራሉ። ከጉዞ በኋላም የጦር ካምፕ ያለበት ስፍራ ይደርሳሉ። ካፒቴን ሊዮም ጦጣዎች መዋኘት ስለማይችሉ በምሽት ወንዙን አቋርጠን እንወጣለን ብሎ እስከ ምሽት ይጠብቃሉ። ትዕይንቱ ተቀይሮ ምሽት ላይ ካፒቴን ሊዮና አብረውት ያሉት ከጦር ካምፑ ፈረስ በመውሰድ እና ካምፑ ላይ ድንገተኛ ጥቃት በመፈጸም ወንዙን አቋርጠው ያልፋሉ። ጦጣዎችም መዋኘት ስለማይችሉ አልተከተሏቸውም ነበር። የፊልሙ መቼትም ተቀይሮ ጀነራል ቴድ ያለበት ይወስደናል። በዛም ጀነራል አተር ማምለጣቸውን ይነግረዋል። በዚህም የተበሳጨው ጀነራል ቴድ ያለውን ሰራዊት በሞላ አስከትሎ እነ ካፒቴን ሊዮን ለማጥፋት ከከተማ ሲወጣ ይታያል። አሁንም የፊልሙ መቼት ተቀይሮ ካፒቴን ሊዮና
ሌሎች ሰዓት እየሞቁ ነው። ኬሩልም ወደ ካፒቴል ሊዮ በመሄድ በነጋታው ካሊማ እንደሚደርሱ ይነግራቸዋል። ኬሩል ጀነራል እንደነበርና አባቷም ወደነሱ እንዳመጣው እንዲሁም ከጀነራል አታር ጋር እንደማይዋደዱ ኦሪ ለካፒቴን ሊዮ ታስረዳዋለች። በተጨማሪም ያንተን ምድር ማየት ፈልጋለሁ ትሏለች። እሱም መልሶ ኬጅ ውስጥ ሊከቱሽ ይችላሉ ይላታል። ኦሪም አንተ ተጠብቀኛለህ ትሏለች። ዳያናም በቅናት ተመለከታቸው ነበር። የፊልሙ ትዕይንት ወደ ንጋት ተቀይሮ ካሊማ የተባለው ስፍራ ይደርሳሉ። በዛም ካፒቴን ሊዮ ያዘው ካምፓስ ቦታ ላይ እንደደረሱ ያመለክቷል። ነገር ግን ባየው ነገር በጣም ይደነግጣል። የስፔስ መንኮራኩር ጣቢያው ከወደቀ ብዙ ምዕት ዓመታት ያስቆጠረ ይመስላል። ካሊማ የሚል ጽሑፍም ይመለከታል። ወደዛም ጠጋ ብሎ አባራውን ሲጠርገው ካውሽን ላይቭ አኒማልስ ይላል። ይበልጥ ተደናግጦ ወደ ማዘዣ ጣቢያው ያመራል። እሱ የነበረበት መንኮራኩር እንደሆነ ይነግራቸዋል። የመንኮራኩሩንም ኃይል በማብራት ተቀምጦ የነበረውን ቪዲዮ ይመለከታሉ። በቪዲዮው ውስጥም ጦጣዎች በጣም ብልህ እንደሆኑና ሲሞስ የተባለውም ጦጣ አመጽ አስነስቶ ጥቃት እንደፈጸመ እንዲሁም መጨረሻ ላይ እንደደረሱም የምትናገር ሴት ትታያለች። ወዲያውም ቪዲዮ ይቋረጣል። ባየውም ነገር ካፒቴን ሊዮ በጣም ይደናገጣል። ከመንኮራኩራቸውም ውጪ ሲወጡ በጣም ብዙ ሰዎች ወደ እነሱ ይመጣሉ። ካፒቴን ሊዮም ከየት ነው የመጡት ብሎ ይጠይቃል። ቲቫልም ያንተን ዝና የሰሙና ከጦጣዎች ጋር ለመዋጋት ካንተ ጎን ሊቆሙ የመጡ የአካባቢው ነዋሪዎች ናቸው ይለዋል። ካፒቴን ሊዮም ወደ መጡበት መልሷቸው ይላል። ዳያናም ወዲያው ወዴት ነው የሚመለሱት? እዚህ አንተም ብለው አንዴ መጥተዋል ትለዋለች። ነገር ግን በከፍተኛ ተስፋ መቁረጥ ውስጥ የነበረው ካፒቴን ሊዮ ጥሎ ይሄድና አንድ ከፍታ ቦታ ላይ ይቀመጣል። ትዕይንቱም ተቀይሮ የዳያና ታናሽ ወንድም በፈረስ አካባቢው ላይ ሲዟዟር የጀነራል ቴድ ጦርን ከቅርብ ርቀት ላይ ይመለከቷል። ወዲያውም ቶሎ ብሎ በመመለስ ለካፒቴን ሊዮና ለሌሎች ይነግራቸዋል። ካፒቴን ሊዮም ህዝቡን ከተራራው ጀርባ እንዲሸሹ በመንገር የሚፈልጉት እኔን ስለሆነ እኔ ወደ ሌላ ቦታ ተከትለውኝ ሲሄዱ እናንተ ታመልጣላችሁ ይላቸዋል። ሰዎቹ ግን እንደማይሄዱ ያሳዩታል። የፊልሙ መቼትም ተቀይሮ ኦሪ ኬሩልን በመያዝ ወደ ጀነራል ቴድ ጦር ካምፕ ትመለሳለች። ጀነራል ቴድ ግን ሰዎችን ስለመረጥሽ ብሎ በግዞት ያሉ ሰዎች ላይ የሚደረገውን በጋለ ብረት ላይ ያለውን ምልክት በእጇ ላይ ያደርገዋል። የፊልሙ ትዕይንትን በመቀየር እነ ካፒቴን ሊዮ ወዳሉበት ይወስደናል። ኦሪ ተመልሳ መታለች። ካፒቴን ሊዮ ጋርም እያወራች እጇ ላይ ያለውን ምልክት ታሳየዋለች። ከአሁን በኋላም አንድ እንደሆኑ ትነግረዋለች። ካፒቴን ሊዮም የመንኮራኩሯ የተወሰነ የነዳጅ ኃይል እንደሚሰራ ይመለከታል። አብረውት ያሉትንም ሰዎች ከመንኮራኩሩ በኋላ ተደብቀው የመንኮራኩሩን እሳት በሚመጡት ላይ ለመለኮስ ይስማማሉ። ኬሩልም ጦርነቱን እንደማያሸንፍና ጀነራል ቴድ ምንም ቢፈጠር ከመምጣት እንደማያቆም ይነግረዋል። የጀነራል ቴድም ጦር ከቆይታዎች በኋላ ወደ እነሱ ይመጣል። የመጀመሪያ ዙር ወታደሮችንም ይልካል። ካፒቴን ሊዮም የመንኮራኩሯን እሳት ይጠቀመዋል። ብዙ ጦጣ ወታደሮችም በዚህ እሳት ይገደላሉ። በዚህም የተበሳጨው ጀነራል ቴድ በሙሉ ጦሩን በማዘዝ ከሰዎች ጋር ውጊያውን ይጀምራሉ። በጦርነቱ መሃልም ብርሃን ያለው ነገር ከሰማይ ሲመጣ ያስተውላሉ። በዚህ ጊዜ ውጊያውን አቁመው ሁሉም ማየት ጀመሩ። ካፒቴን ሊዮ የመጣበት መብረሪያ አይነት ነበር። በመብረሪያውም የመጣው የካፒቴን ሊዮ ቺምፓንዚ ነበር። ይህንን ሲያይ ጀነራል አተር ሲሞስ አምላካችን ነው ብሎ ሲሰግድ ሁሉም ጦጣዎች አብረውት ይሰግዳሉ። የካፒቴን ሊዮም ቺምፓንዚ የወደቀውን መንኮራኩር አይቶ ወደዛ ሮጦ ሲሄድ ካፒቴን ሊዮ ተከትሎት ይሄዳል። በዚህ ጊዜ ጀነራል ቴድም ተከትሏቸው በመሄድ ካፒቴን ሊዮንን ይደበድቧል። የያዘውንም ጦር መሳሪያ ወስዶ ሊተኩስበት ሲል ጀነራል ቴድ የነበረበት ክፍል የመንኮራኩሩ ማዘዣ የነበረ ክፍል ስለነበር ካፒቴን ሊዮ በሩን ይዘጋበታል። መስታወቱም ጥይት የማይበሳው ስለነበር ማናቸውም ላይ ጉዳት አላደረሰም። ጀነራል አተርንም ካፒቴን ሊዮን እንዲገድለው ቢጠይቀውም ጀነራል አተር ግን አልተቀበለውም። በዚህም ጀነራል ቴድን እዛው እንደተዘጋበት ትተውት ይወጣሉ። ካፒቴን ሊዮም ቺምፓንዚውን ይዞት የመጣውን መብረሪያ ተጠቅሞ ወደ ምድር ለመመለስ ይበራል። ነገር ግን በኤሌክትሮማግኔቲክ ስቶርም ውስጥ ማለፍ ስለነበረበት በዛ ውስጥም በሚጓዝበት ወቅት አሁንም የቀን መቁጠሪያው ብዙ ምዕት ዓመታትን ይቆጥር ነበረ። ከስቶርሙ እንደወጣም ምድርን አግኝቶ ወደ ከባቢዋ ይገባል። የሚበርበትም መብረሪያ ዋሽንግተን ዲሲ ይወድቃል። ከዛ የወጣውም ካፒቴን ሊዮ ባየው ነገር በጣም ይደናገጣል። በአብርሃም ሊንከን ሐውልት ቦታ ላይ የጀነራል ቴድ ሐውልት ተቀምጧል። ከላዩ ላይም ምድራችንን ላዳነልን ለጀነራል ቴድ መታሰቢያነቱ ይሁን የሚል ጽሑፍ ይነበባል። ወዲያው ፖሊሶች ይመጣሉ። ሁሉም ጦጣዎች ናቸው። ካፒቴን ሊዮም በጣም ደንግጦ እያያቸው ፊልሙ ያበቃል። ይህ ፊልም ጥያቄን ለተመልካች አስቀምጦ ያለፈ ፊልም ነው። ጥያቄውም ጀነራል ቴድ እንዴትና በየት በኩል አድርጎ ካፒቴን ሊዮን ቀድሞት ነው ምድርን ከሰው ልጅ መንጠቅ የቻለው የሚል ሲሆን የተለያዩ መላምቶችም ተቀምጠውለታል። ጥያቄ ካላችሁ በኮሜንት ቦክሱ ላይ አስቀምጡልን። ስለተከታተላችሁን ከልብ እናመሰግናለን። በቀጣይ በሌላ አስደናቂ ፊልም እንገናኛለን። ሼር፣ ላይክ፣ ኮሜንት ማድረጉን አይርሱ። ከልብ እናመሰግናለን።